ጤና ይስጥልኝ የማይንሴት ፕሮግራም ተከታታዮች እንደምንከረማችሁ መልካም አዲስ ዓመት እንዲሆንላችሁ መኛለው ሁለት ሺ አስራ ስድስትን በሰላምና ጤና እንደተቀበላችሁ ተስፋ በማድረግ አመቱም ደግሞ መልካም እንዲሆን ለሁላችን መኛለሁ ዛሬ እንግዲህ በማይንድ ሴት ትንሽ ለየት ባለ ሀሳቦች ነው የመጣሁት የመጀመሪያው ነገር ቻናላችንን ማይንሴት ቲዩብ ብለነዋል የዚህ ምክንያቱ በአስተሰብ ለውጥና በስብ እና ለቀ ዙሪያ ላይ የምንሰራቸው ፕሮግራሞች ሁሉ በማይንሴት ቲዩብ ውስጥ ተጠቃለው ወደ ብዙ ሰው እንዲደርሱ እንደ ዋነኛ ፕላትፎርም በማሰብ ነው ስለዚህ ማይንሴት ቲዩብ የሚለው የድሮ የማይንሴት ዶክተር ምረደበ በሚለው ቻናል መሆን እናውቃችሁ ሰብስክራይብ አላረባችሁ ሰዎች ሰብስክራይብ እንድታደርጉ ለሌሎችም ሰዎች ሼር ብታደርጉ ይህን ሀሳብ ለብዙዎች ማድረስ እንችላለን በተጨማሪ በዚህ መቶ ቀን ውስጥ በመቶ ቀን መቶ ጥበብ በሚል ሀሳብ አጠር አጠር ባሉ ፕሮግራሞች ቁም ነገሮችን በማስያዝ ይህንን የመጀመሩትን ሶስት እና አራት ወራት የአመቱን አንዳንድ ምክሮችን በመስጠት በሀሳብ ሰዎችን ማስታጠቅ እናስባለን በዚህ መሰረት እንግዲህ ለዛሬ የመጀመሪያው ቀን አዲስ አመት እንደመሆኑ መጠን ከጊዜ ጋር የተያያዘ ጉዳይ ወደ እናንተ ይዜ ለመምጣት ነው ያሰብኩት ይሄም ጊዜ እንግዲህ ታይም ማኔጅመንት የሚለው በጣም ትልቁ ሹ ነው በየአመቱ አዲስ አመት በመጣ ቁጥር የምናወራበት ጉዳይ ነው ጊዜ እንዴት ነው ምገዛው እንዴት ነው ምመራው እንዴት ነው ምገራው እንላለን ነገር ግን ዛሬ እንድናስብ ያሰብኩት ምንድን ነው ጊዜን መግዛት ስለማይቻል ጊዜ ከሁላችንም ቁጥጥር ውጭ ስለሆነ ራሳችን መግራት በመማር ራሳችን መግዛት በመማር ራሳችን መምራት ከቻልን ጊዜ ለእኛ አገልጋይ ነው ራሱን መምራት ለማይችል ራሱን መግዛት ለማይችል ሰው ደግሞ ጊዜ ኦልሞስት ክፉ ጌታ ነው ልንለው እንችላለን እና ወይም ክፉ መቤት እንደሚባለው ማለት ነው እዚህ ጋር እንደምትመለከቷት ይህችን ወጣት ጊዜን ለመቆጣጠር ብዙ ጥረት ታደርጋለች ሾለክ ብላ መታ ከህይወቷ ነገር ግን በዚህ ጉልበቷ ራሷን መግራት ና መምራት ብትማር ጊዜ የእሷ አገልጋይ አሽከር ሊሆን ይችላል እና ጊዜ በአጠቃላይ በሶስት ብሎኮች ውስጥ ሆኖ ከኛ ጋር ይዛመዳል አንደኛው ትላንት ወይንም ያለፈው ነው ሁለተኛው ደግሞ ነገ ገና የሚመጣው ነው በሶስተኛ ደረጃ ደግሞ አሁን ያለንበት ዛሬ ነው ትላንት በአብዛኛው የትዝታ ቋት ነው የትዝታ ቋት ነው በምንልበት ጊዜ ትላንትና የስኬታችንና የውድቀታችን ያመለጡን ጊዜና የተጠቀምንባቸው ጊዜያቶች ድምር ነው ስለዚህ ይሄ ትላንት ትዝታችንን ለዛሬ ምንድን ነው ዝምድናው ስንል ትምህርታችን ነው ተምረን በስለን እንድንወጣ የሚያደረገን ትላንት ነው ስለዚህ ትላንትን ችላ ለንለው አይገባም ግን ልንኖርበት ደግሞ አንችልም ወደ ነገ በምንሄድበት ጊዜ ደግሞ ነገ የጉልበት የደስታ የምኞት የህል ምንጭ ነው ለዚህ ነው ነገ ላይ ነው የሰው እቅዱም ህልሙም ምኞቱ አንዳንድ ጊዜ ግን ነገ ላይ ፍርሃትና ጭንቀትም ሊመጣ ይችላል ልክ ትናንት ላይ ጸጸትና ሀዘን እንደሚኖረው ስለዚህ ከፍርሃትና ከጭንቀት ይልቅ ተስፋን ከያዝን ነገር እናሸንፋለን ከጸጸት ይልቅ ደግሞ ተማሪነትንና አስተውሎትን ከያዝን ከትላንት እናተርፋለን ግን ቁልፉ ጊዜን ትላንትናና ነገ ላይ አይደለም እንገዛው ምክንያቱም እኛ ትላንትም ነገም የለንም ዛሬ ስለሆነ ያለ ነው ዛሬ ላይ ራሳችንን ከገዛን ራሳችንን በትክክል ከመራን ዛሬ ለእኛ የሚያቀርብልን እድል መጠቀም እንችላለን ዛሬ ላይ ራሱን የማይገዛ የማይገራ ራሱን ደግሞ በትክክል የማይመራ ሰው እድሎች ያመልጡታል ነገ ደግሞ እነዛ እድሎች ችግር ሆነው ፈተና ሆነው ይመጣሉ ስለዚህ ትልቁ ቁልፍ ያለው የዛሬ እድሎችን መጠቀም ለዛሬ እድል ደግሞ የትላንት ትምህርትና የነገ ተስፋ አንድ ላይ በመሆን ዛሬ ላይ አሸናፊ ያደረጉናል ስለዚህ በ2016 ከ2015 የምንማረውን ይዘን ወደ 2016 ያሉንን ህልሞች ደግሞ ጨምረን እዛ ላይ በየለቱ ያሉን እድሎች በመጠቀም እድል እንግዲህ አንዳንድ ጊዜ ሰው ሆኖ ይመጣል አንዳንድ ጊዜ ስራ ሆኖ ይመጣል አንዳንድ ችግር መሆኖ ሊመጣ ይችላል እና ያንን ችግር መፍትሄ ስናገኝ እድልነቱ ይታየናል ስለዚህ በየቀኑ እድልን የምና የምንጠቀም የምናጋራ ከሆንን እኛ ራሳችን ደግሞ ለሌሎች እድል ካደረግን ራሳችን በትክክል ገርተናል ገዝተናል መርተናል ማለት ነው እና የትላንት የዛሬና የነገ ትስስር ከፍተኛ ነው እዚህ እጅ ላይ እንደምትመለከቱት ሁል ጊዜም ጊዜ እድል ነው ነገር ግን የሚቆመጥ እድል ሳይሆን የሚበር እድል ነው እጃችን ላይ ከተጠቀምንበት ሳይበር ጠቃሚና ስኬታማ እንድንሆን ያደርገናል አለበለዚያ ካለፈ በኋላ ልንጎትተው ብንሞክር ወይም ደግሞ ገና እንዳያመልጠኝ ብለን ደግሞ ብንሽቀዳደበው ጊዜን አንይዝም ይልቀውን ዛሬ ላይ በጊዜ ግራ ሳንጋባ ና ጊዜ ላይ ደግሞ ቆመን ሳንተክዝ መጠቀም መቻላለን ይሄ ከሆነ ነው እንግዲህ ጊዜ በመጨረሻ የሁሉም ጌታ ነው የሰው ልጅ የሚተነፍሰው አየር የህይወቱ ምንጭ እንደሆነ ወይም ደግሞ የህይወቱ መሰረት እንደሆነ ጊዜም ልክ እንደዛ ነ አክቹዋ በደቂቃ 10 12 15 ጊዜ ድረስ ልንተነፍስ እንችላለን ረፍት ላይ እያለን ስለዚህ የምናስገባውና የምናሰጠው አየር ህይወታችን ደግፎም እንደሚይዝ ከሱ ጎን ለጎን ደግሞ የሚቆጥር ጊዜ አለ ያ ጊዜ ሲያልቅ ልክ አየር እንዳጠረው ሰው የሰው ልጅ የሚኖርበት ጊዜ ውሱን ይሆናል ስለዚህ ጊዜ በምናስብበት ጊዜ ራሳችን ለመግራት የሚጠቅመን ሀሳብ ምንድን ነው ጊዜና አየር ተዝቀው የማያልቁ ሀብት ቢሆኑ አየርና ጊዜ ያለቀበት ህይወት ሞት ደጁን ያንኳኳል ይባላል ስለዚህ ጊዜ ሳያልፍብን ሳያልቅብን ልንጠቀምበት ይገባል የሞተ ሰው አይተነፍሰው ጊዜው ያለቀ ሰው አይኖርም ማለት ለዚህ ነው ጊዜ አየር የ ነጻ መሆናቸው ርካሽ ስለሆኑ ሳይሆን ለህይወት ከሁሉም ውድ የሆኑ ቅመሞች በመሆናቸው ነው ምናልባት በ2016 ኑሯችን አየርን ስንተነፍስ ጊዜን በዛ ጋር አብሮ እየሄደ እንዳለ በማሰብ የምንተነፍሰው አየር ህይወታችን ነው የምንኖርበት ጊዜም ህይወታችን ነው ብለን እንድናስብ ያስፈልጋል እንግዲህ ይህን ሀሳብ ጨምረን መጀመሪያውን የዚህን አዲስ አመት ጊዜ ካሰብን መልካም ነው ጊዜን ለመግራት ራስን መግራት ጊዜን ለመግዛት ራስን መግዛት ጊዜን ለመምራት ደግሞ ራስን መምራት ብለን ኑሯችንን መቀጠል ይኖርብናል በመጨረሻ እንደገና አዲስ አመቱ መልካም እንዲሆንላችሁ መኛለሁ ነገ ደግሞ በሌላ ሀሳብ እንገናኛለን እስከዛው በሰላም ቆዩኝ